ክብሎ ተንበርክከን ለመዳን ያለን Debut, c'est le début de la partie de l'histoire.
ወደ እግዚአብሔር መመለስ እንደምለው ባጭ እንደምናና ሰላም ገራዋ ከዮት ዴቪው ሰጀሙ ልባጣ እንደምን ገራዋ ከዮት ጋፈ ዴቪው ፈይና ልቡ ፈይና ፎሪ ፈይና ዴቪው ጋፈ ዴቪው ሰብየ ለፋ ከሰበደ ጀባሚት ሰባልዳ ከሰበደስ ከለደዱ ሰወደ እግዚአብሔር ካልተመለሰ የስጋንም የመንፈሳዊ ፈውስ መቀበል መመለስ እንችል ስንል በዓለም ውስጥ የጠፋ ብቻ አይደለም፣ በቸርች ውስጥም የጠፋ ብዙ አለ። በዚህ ስለዚህ መመለስ ያስፈልገናል። ኢሳያስ 30 15 ስታነቡ ብትመለሱ እና ብትታገሱ ትድናላችሁ። ሰላም ለተኛ እንካታ የሚያገኝ ነው። በመመለስ ውስጥ ነው። በመመለስ ውስጥ ዴቪው ከሰጥና ፈይን ዱጋ ከደርገሙ ኤብ ዱጋ ከደርገሙ ነብይ ባይሌ ፈይን ኤብ በርባድ ጋሪ ነሰበር ባዱ እንኒ ፈይን ቸፈዱ እንኒ ኤብ ቸፈዱ ገረሰው እንዳለ እንደው ትጋ ፈገረገለኝ ነው። ኦካን ጋ ፈቴገል ይዮም ዲግደሚ ለበግደሚ ሰኔ ጋ ፈዱ ቢፍተኒ ገረሰው እንዳለ እንደው ኢንጃራን ታይታ አማ ባዬ ከሰን ግዱ ጋር ፈይረምት ኤብሉ ዋለት የሮስ ኢንጃራን ታሪስ ፕሮፌራ አሜን። ዴቪው ከሰን አሜን። ሁሉም በምትል ወለ እግዚአብሔር ብትመለስላል ትጠገናለ ትቆማለ ይላል አሜን። ዮባይ ወለታ ያስቆስ ስንታለቁ ወለ ሁሉም በምትል ወለ እግዚአብሔር ብትመለስ ገረሰው እንዳለ እንደው ገረባ ከዮብ ትጋፈደ ብትመለስ እግዚአብሔር ወደ አንተ ይመለሳል። አሜን። ኤርሚያስ 15 19 ስታነቡ አንተ ወደ እግዚአብሔር ብትመለስ እሱ ወደ አንተ ይመለሳል። የማይሆን ነገር ትተህ ወደ እሱ ብትመለስ አፌት ይሆናል። አሜን። ዮት ገረሳት ጀምት እንስ ገረከት ጀምት ዱቢዋ ይባል ዱበቱ ዮሊፍ አና አፋን ታታይ አሜን። ሃሌሉያ አሜን። አላታታ አፋና ታታ አሜን። ኢሳዋ ይባል ለከሳ ዮባት ገረሰዋ ይባል ሱት ዮዴቪት አና አፋን ታታ አሜን። ሰው ሲመለስ መዳን ብቻ አይደለም፣ ሰው ሲመለስ በረከትን ማግኘት ብቻ አይደለም፣ ሰው ሲመለስ ከአምላኩ ጋር ሁለተኛ ሪሌሽን ሲፈጥር የእግዚአብሔር አፍ መሆንም አለ። አሜን። አፋዋ ቀዮ ተውቱት ጋሳ ሙዳን እንደው ትጋፈቴ ይላል። ዴቪው ከስተ ፈይንድ ከንቱ ዴቪው ከስተ ኤብ ከንቱ ዴቪው ከስተ ትሬድ ከንቱ ዴቪው ከስተ ለጋ ከንቱ ዮገራዋ ቀዮ ትጄብ ይላል። ማለዶ ወልዳ ከስተ ጅራ ዶዋ ከስተ ጅራ እስነ ከ ዴቪ አደቱ ለነስ ለምን ባየ ፎኒ ወልዳ ከስተ ጅራ ያዳገሩ በቴ ፎኒ ወልዳ ከስተ ጅራ ገርወጂ ዳበቴ በረከም ባደምኒ ያዳር በደደ ወዳከሳ በረከም ድረኛ በደደ ዮት ዴቪ ደገሩ ገረከት ዴቪ አይ ዴቪ ወሰነ ከስተ ከጅሩ ትሬን ዴቪ ወሰነ ከስተ ከጅሩ ዳፈይን አሜን። ኩታለ ማደም ቢስተ ከነከስተ ጥቶን ገለድራ ኦሴ በቆንዳ ታና ኮሰ ተቆምዳ ዮሉ ቢፍተኔ ኦሴ 6 1 እና 2 ቢታረቡ ኑ ወደ እግዚአብሔር እንድንመለስ ኮታ ገረዋ ቀዮት ዴቪ ላይ እሱ ሰብሮና እሱ ይጠግነና እንዱ ታፍሰያ እንማልጎዳ ንወላ መዳከኛ ረስተር በሙሴ ማልጎዳ ኑፈር ወያለ መፋት ለፋካ ለሰደፋት እንዳበደ አሜን። የሮስ ለፋካ ለየሮስ እንዳበተ ኑፈረ ዲገው ልጫቱ አሜን። ቴብዩ ከስ ገና ሳይላሉ ከስ ኑወ
መመለስ እንመለስ። ለስብራታችን ፈውስ አለ። አሜን። ንወረስ እንመለስ። አሜን። ለይበራችን ፈውስ አለ። አሜን። ንወረስ እንመለስ። ለቁስላችን ፈውስ አለ። መዳከስ መዳን ታበረብስ ይበቁ ፍለርጅነ መዳረብስ ይበቁ ኢምፔንድ ሚዳበረብስ ያቁ ኢነርጅነ ጋፈት ጋራስታት ጀብ ትራፈይን አሜን ትራኤ አሜን ትራከርካሩን አሜን ትራጨውን አሜን ቴኦኬስ አሜን ስመለስ ነው ሰው ከለተኛ ምንጭ ጋራ የሚከለ ስመለስ ነው ከለተኛ ፈውስ ጋራ የሚከለ ስመለስ ነው ሰላሙ የሚመለስ ስመለስ ነው ጤንነቱ የሚመለስ እስቲናቦ ከነዛሪ ወሰደው እንዳይሩ ዳንኤል ምዕራፍ 4 ቁጥር 32 ጀምራችሁ ስታነቡ ሰባቱ አመት ካለፈ በኋላ እኔ ወደ እግዚአብሔር ተመለስኩላ በዛን ጊዜ ይላል አብሮዬ ተመለሰልኝ አሜን እኔ ተመለሰልኝ አብሮዬ ተመለሰልኝ በዚህ ዘመን ሙሶች አልታሰሩም እንጂ እብዶች ናቸው ሰዋል አሰረም ለሰልጣኑም እንጂ ብዙ አብዷል ነገር ግን ስትመለስ አብሮይን ይመልስልህ አግዚአብሔር አሜን ለበስም ብራጅሩ ጋፈት ጀብቱ ጀዳሊ ጋፈት ጀብቱ አልቢ ከቱ ጀብ ያዳሊ አሜን የበሳት ነገር እየሄዱ እየቆሙ እንደዚህ ማበጅ ሰው ያላወቀ እንደት ሰው ያላወቀ እንደት ልብስም ሳይጥሉ ሳይታሰሩ ግን እንደዚህ በቆምላ ማበት ወደ እግዚአብሔር ስመለስ ይዳው ከነሳ ይህ የባቢሎን ንጉስ ከተመለሰ በኋላ አብሮዬ ተመለሰ አሜን ሰሙ እኮ ዮሐን ቃልቢ እኮ ናዴቢ ጋፈን ዴቢው አምሮ ብቻ አይደለም ክብሬም ተመለሰልኝ አሜን ጌታ በኢየሱስ ስም ክብራችሁ ዛሬ ይመለስ ብዙ ሰው ክብሩን ጥሏ ክብራችን ኢየሱስ ነው አሜን ልብስ አይደለም እኛ የምንቀባባ ኮስሞቲክ ሰዎች አይደለም ክብራችን እሱ ነው አሜን ብዙ ሰው ፍጥሎ ብቻውን እየሮጠ ነው ነገር ግን በተመለሰ ጊዜ ክብሬ ነው ለ ተመለሰልን በዚህ ፕሮግራም ፈውስ እንዳጋን እንዲ መጣጣት ብቻ አይደለም በጌታ በኢየሱስ ስም ክብራቸው ይመለስ አሜን ያንተ ወደ ክብሩ ተመለሱ ኡልፍንድኮ ናዴቤ ቃልቢንኮ ናዴቤ ተደርገደቦን ኡልፍንድኮ ናዴቤ ይሄ ንጉስ 127 አገር ላይ የሚያስተዳድር ነምን ብያኔ በተኮ ድደቤቶ በረት ብልቹ ሰንጋዎችን ገድ ወይ መርገኤድ ኡልወር ከሌሰ ሰመሰ ይቱን መቃልንቶቹ ከስቁ ሸሹ ብቻው ቀረ ነገር ግን ከተመለሰ በኋላ ጋፈቴዱ ቀሩ ክብሩ ተመለሰ ክብሩ የእግዚአብሔር ክብር ነውና የእግዚአብሔር ሞገስ ክብራችን ነውና የእግዚአብሔር ምሕረት ክብራችን ነውና ክብሩ ከሱ ሲገፋ የአውሬ መልክ ወሰደ የሰው መልክ ጥሎ አካላት ጆብራት ኢሳያስ ኡልፍንደራቴን ሲምቦልራቴን መነሞት ማስከሰ አበይት አካትገር ኡልፍንደቶ ሉማ ካንገር የጻድነትን ክብር የቃል ወልፍት ጆሉማ ከስራለ ሱራዋ ቀዮ ከስራለ አያኔዋ ቀዮ ከስራለ ጄቢ ያራ ባልባንስካስ ባላዳ ባልባሊያ አራረዩ አሜን ዛሬም የምረት ለጭ ክፍት ነው አልተሰጋ አሜን አላለቀ ዛሬ ያው ነው ክብሩ ተመለሰ ክብሩ ብቻ አይደለም መቃንን ቶልጨም ለመፍታ ፈለጉ ይላል ሶስተኛ ከተመለሰ በኋላ ምኖቹ መቃንን ቶልጨም ለመፍታ ፈለጉ ትላንት የተውት ወር ከላይ ሰለገታ እናፍ ነበር ባደረላ ጋፈት ገራሳት ዴብቱ ከባ ባር የሮም ወር ባደሙ ትራ የሮም ከባ ፍራ ኦርማ የሮም ወር ባደሙ ትራ አሜን ሱራከ ሰተጉል ፍለከ ሰተነጋ ከሰተጉራ ከትባልተ ከኔ እግዚአብሔር ፍት ወደ አንተ ሲዞር ሁሉ ዋቀዩ ጋፈ ገረከት ዴዱ ሁሉ ገረከት ዴዱ አሜን ለዛቆል እግዚአብሔር ፍት ወደ ሰው ሲመለስ ሁሉ ፍቱ ይማልስ አሜን አው ዮቤ ተመልከቱ
በቁጣ ሰዓት ሁሉም ሸሹ። ምነው በዛን ጊዜ መብራቱ በላይላ በነበረ ጊዜ በዛ መብራቱ በጨለማ እያለፍኩ ነበረ ይላል። ምነው በዛ ዘመን መንገድ በወርቅ በወርቅ ነበረ ይላል። ነገር ግን የእግዚአብሔር ብረት ወደ እሱ ሲመጣ ደግሞ ዘመዶቹ ምን ያደረጉ? ከሩቅ አገር ባዳዎቹ ምን ያደረጉ? መጡ። ኤፒኬ ኡልፍንኬ ቀቤንኬ ፉል አራረሳት ያንተ በረከት ያንተ አብ ያንተ ጤንነት ምኑ ነው? ፊቱ ነው። ዛሬ ወደ ፊቱ ተመለስ በኢየሱስ አሜን። ባለው ደስ ይገላይና ደስ ይገላይ ጋር ፎለ ሰዓት ጋር ሐራራ ሰዓት ወደ ጉያ ወደ ምረቱ ወደ ጸጋው መመለስ ተወደቃችሁበት ከሳታችሁበት ነገር ወጣራ ኡፍተልራ ወጣ ከራገት ኢፍተልራ ወጣ ትሬኛ አብጆስን ካበደራ ጋር ሱንዳ ደግደውት ሁሉም መምጭል እግዚአብሔር ወደ እሱ መመለስ ያሳጥር ሶስት ነገር ልናገርና ወደ ጸሎት ልሄድ። ሰዓታችሁ እንዳያልቅ በዚህ ክፍል ባነበብኩት ቦታ አንድ ልጅ እናገኛለን። ቁጣ ለመድቁ ሰከና ከሰጠ ቁጣ ተቆርጥ አባሳት ይመልጥ ቀበይ ምረገው ዳከኒ ጋይ ቆራከ ፍራዴ እንዴ ማይ ድርሻይ ስጠኝ የፈለግኩበት ቦታ ልሂድ ልስጣን የልቤን ላድ ላኪን ከይቆ አባ ለወንቴ ፍርከሳን እንከለም ከይሳ ለፈረክ አጋከ ከራሳ ጅራ ወንበርባሪ ነው ማራውት ቀበኝ እንደ ማለቴ ማና ባህ ነው ያከት ጋፈ ቀበኝ ያከት ነው ዋንያቱ ነው ሰከለ ሰመነ ባሳቲ ወጀታ መለሳለ ወንተ በርባሪ ያቱ እንገሩ ቆለቦ የኛቱ ለበርባሪ ያቱ ያን ገለባ ራሱ ፈልጓል። ነገር ግን በአባቱ ቤት ብዙ ምግብ አለ፣ የተረፈ ነገር አለ። ትቶ ነው ፈልጎ ነው እንደ ልቤ ልኖር አለ። ሰው ስረገር እንደ ልቡ ስኖር ነው። ሰምታችኋል? ሰው ስረገር እንደ ልቡ መኖር ሲጀምር ነው። እንደ ልቤ ልኖር ስንል ፍርሃት እግዚአብሔር ከሰው ሲጠፋ ነው። ሶዳዋቀ ዮጋ ፈለበከሳ ባዱ ለምና ከገራ ኮንትራት አከገራ ኬንትራት ይከፈለሳ ጅራቁ ወቃ ኢየሱስ ክርስቶስ አሜን። እንደ ልባችሁ ሰው እንደ ፍቃዱ ኑሩ ወዴታ በኢየሱስ አሜን። ሰው ለእግዚአብሔር ለፍቃዳችን አሳልፎ ከሰጠ ያሞት ግራቱ ሮሜ ጋር አፈላይ ይላል። ለሚሞታቸው አሳልፈ ሰጣችሁ ይላል። ይሄ ታለ ሞት እንደ ልቡ የሚኖረው የሜዳ ያምጫ ነው። አዎ ለእስማኤል እንደዚያ ያ እንደ ሜዳ ያተኖራ ተቃለ ያንከ ከቀጣይ ተወደደ ነው ጅዳ ማለት እሱ ብቻ ነው እንደፈለገው። እኛ እንደፈለግን እንኖር እንደ እሱ ፍቃድ ብቻ ነው። አከበር ባንደ ጅራን ነው ከቻለ ለሳት ጅራን ነው። አሜን አሜን ሃሌሉያ አሜን። ከዛ በኋላ ግን አንድ ሳመጣለት ዛሬ ያሳብ ለእናንተ ይምጣ። አሜን። ምን ነው ይመጣለት? ወደ አባቴ ቤት መለስ። እንግዲህ በኋላ ልጅ ባልሆንም ባሪያ ሆኜ ነው ልመለሳለሁ። ፍለንዶ ጋሪ ነው ጥሩ ምርጫ ነው። ልመለስ ስመለስ የሆነ ነገር ሶስት ነገር ልንገራችሁ። ይሄ ልጅ በተመለሰ ጊዜ ምን ሆነ? አንደኛ ጸጋው ተመለሰለት። አያነሳቱ ማርተ ሙጫነቱ ሁሉ ፋጅሩ ፈጎጠር አባቱ በሩቅ አየና ልቡ ተሰበሰበ። ጋር አሳራፈበ ተቀበለ። ለሰራተኛ እንደዚህ አለ፣ ከልብስ ውስጥ የሚበልጠው ልብስ አምጣ። ያ ልብስ ማለት ጸጋ ነው። አሜን። ወያ ከሰው ያስጣል። አሜን።
የምበልጠውን ሰምቷል። አለፉት። ምክንያቱም ያ ክብሩ ምን ሆኗል? ሄዷል። ውትቱ ለብሷል። ክብሩ ወድዋል። ጸጋ ወድዋል። እንደፈለገ ሲሆን ራቆት ሆኗል። አካባቢዋ ለሌሎች ራት አያንድ ራት የሜረ ሱራን ራት የሜረ ሲምቦል ራት የሜረ ቁላ ሳጅራ አመደ የሜረ ቁላ ሳቀሌ ሳትችላችሁን ቀቡ ሲምቦ ከነበ ትችላችሁን ቀቡ አያንድ ጆልማ ሳዴ ቢሩፍ ይቀራ የልጅነቱ ጸጋ መመለስ አለበትና የምበልጠው ልብስ አንቷል። ምን ይላል ኢሳያስ 52 ቁጥር 1 ላይ ኢሳያስ ከምታሚ ለመቶኮ ማለት ነው ልጅ ባይወድ ባሪያው
ና የበደሉኝን እለያለሁ። አሜን። ፍጥረት መጣች አሳልፋቸው ወደ ቃል ከዳነ መስራት እናደርጋለሁ። አገባቸዋለሁ። ካቁን ከጀባቱ ቆበላዳ አሜን። ከዳነ መስራዳ በቀለበት ነው። ታድሱ አለ ማለት ነው። እንደ ድሮ ተቀብያለሁ። አንተ ባሪ አይደለም የሌለች ማለት ነው። ወደ ቦታ ይከበልስታል። በቦታ ይቆማል። የልጅነት ቦታ ተፈማ ማለት ነው። ከብትሬ በታች አሳልፋቸዋለሁ። ወደ ቃል ኪዳን በስራት አገባቸዋለሁ። እንዶት ሲኔ በስራት አትገርምምት ሙጫ ነው ተከረቦ ከቆምራየራ ከቆምቱን ተሃረየራ እንድባራቸው እንድማስሩ እንድጋፈት ገረጎፍ ታንስተ እንድጋባ ለሳዎቹ ወልበርተ እንድባራ ተፋዲ በል በራዳ ትብል ስወጭን ትወስና ሃረየራ ላይ እንድዲገው ልጅታት ክዳን መታደስ ማለት ቀላል ነገር አይደለም። ክዳን መታደስ ማለት ቀላል ነገር አይደለም። ምክንያቱም ኑሯችን በክዳን ነው። አሜን። መወለዳችን በክዳን ነው። አሜን። አላችሁም ከኛስ ነው ማየው ከሆነ ትራችሁም ከኛስ ከሆነ አሜን። አላፈርማችሁ አሜን። ለምለካፈደው ከቁጥሩም ማሳ ከቁሙቱም ማሳ ከቁጣ ጃጅነሳ ከቁቡልቶሳ ከቁጥለኛሳቱ ማርታ አሜን። የዮና ብለን ተበቀብልቱ ግን የፍቅር አምላክ የምሕረት አምላክ አደረገው። አሜን። ሶስተኛ ብሎ ለስመለስ ኃይሉ ተመለሰለት። አሜን። ምኑ ኃይሉ ሰለፋ ማርቱ ተካፈን ጀቤ ኡምነሳ ጀቤ ኡምና አፍራት አሜን። ምን አለ ጫማምጧል ታጠብቁለታል። አሜን። ሆቤ ሄዳል። አሜን። የሰማችሁ ነው። አዎ የሰማችሁ ነው። አዎ ጫማ ምን አርጉ አጥቷል አጠብቁለታል። ሆቤ ሄዳል። አጎዳ ትካ። አሜን። ጫማ ማለት የወንጌል እግር ነው። አሜን። ኤፌሶን 6:15 እግሮቻችሁን ተጣምታችሁ ለሰላም ወንጌል ቁሙ ይላል። አሜን። ምን አርግ ምላችሁ እግሮቻችሁን ተጣምታችሁ
ጫማ እንደሚያረክ ሰው እግሮቻችሁን ተጫምታችሁ ለሰላም ወንጌል ቁሙ። አከደማ ኮሜ ካቱቴ ወንጌል ነገር እንደሙና ፈል ሰካታቲ ካ ሁምና ዳር ያ ጫማ ማለት ኮሜ ሰረገጭ ሁምና ወንጌል የወንጌል ኃይል ነው። ስትመለስ ክዳን መታደስ ብቻ አይደለም፣ ክብር መመለስ ብቻ አይደለም፣ ይሄ በኃይልም መሞላት አለ። አሜን። ወራ ኮፒያ ወራ ካፒስ ወራ አያ